ፖለቲካውን ያልተረጋጋ ማድረጉ ነው ኢንስቴብል ያደርጋል የአገሪቱን ፖለቲካ ይሄ በምን ይገለጻል ካላችሁ የፖለቲካ አጋርነቶችን ይበጣጥሳል እርስ በርስ እንዳይተማመኑ ያደርጋል እንደ አጋር የሚታዩ አካላት መካከል ይሁን የሐሰት መረጃዎችን በመወተን እርስ በርስ እንዲጣሉ እንዲቃቃሩ በጎሪጥ እንዲታዩ ሊያደርግ ይችላል ዛሬ ወዳጅ የሆኑ አካላት ነገ ሊጣሉ ይችላሉ የጎንዮሽ ግብግቦችን ያስፋፋል የጎንዮሽ ግብግብ ማለት ሰዎች በአክቲቪዝም ዘርፍ አላማቸውን ከማሳካት ይልቅ ወደ ጎን በማየት ሌሎች ሰዎችን ነውር በመፈለግ በማነፍነፍ እንዲጠመዱ ያደርጋቸዋል የጎንዮሽ ግብግብን ያስፋፋል አክቲቪዝሙን ጭንቅልቅ ያደርጋዋል ለዓላማ የማይገዛ ያደርጋዋል በምንድነው the end justifies the means በቃ ምንም የትንፍጩ ዱቄቱን አምጮ በሚል መርህ የሚመራ አክቲቪዝም ይፈጥራል ሌላው የሰው ለሰው መስተጋብርን ያቃውሳል ሰዎች እርስ በርስ እንዲጣሉ ያደርጋል እንዳይዋደዱ ያደርጋል እንዲቃቃሩ ያደርጋል ጓደኞች ጓደኛ ሊሰድብ ይችላል የሆነ ነገር አይቶ መጥቶ በድንገት ሊሰድብ ይችላል አንተ እንዲትላለል ማህበራዊ ሚዲያችን በጣም ቀውስ ነው ጤናማ ዲስኮርስን ያጠፋል በዚህ መካከል የሐሰት ወንጀላዎች ምኖች እንዲውላ ነገሮች ጤናማ ዲስኮርስ እንዳይኖረን ያደርጋል እንግዲህ የሀገሪቱ ፖለቲካ አልሰለጠንም ከመባልበት ነገር አንዱ አወዛጋቢ ጉዳዮችን አውጥተን የመወያየት በሰላም የመወያየት ባህል የለም የሚፈሩ ሐሳቦችን ማንሳት እንደ መጥፎ እንደ ጥላቻ እንደምን እንደ መሰሪነት ተደርጎ ነው የሚታየው ኦፕንሊ ዲስከስ ማድረግ አንወድ ምናልባት ከሌሎች የሰለጠነ ፖለቲካ ካለባቸው ሀገራት ምን ለየው ያ ነው ነገሮችን መሸፋፈን ነው የምንወደው በግልጽ አውጥተን ማህበራዊ ችግሮቻችንን ፖለቲካዊ ችግሮቻችንን በግልጽ መነጋገር አለ መንግስት እንኳን ስትተቹ ያስራል መንግስት እንኳን ሌላውም ቢሆን ያ ብቻ አይደል ተቃዋሚውም ቢሆን የሆነ ሰው ፓርቲ ውስጥ የሆነ ነገር ቢናገር ወዲያው ነው የሚባረረው በሆነ መልኩ ይሄ ምንድነው ሊንች አለ በቃ ሶሻል ሚዲያ ሊንቺንግ ማለት ነው ሰዎችን በማሸማቀቅ ሐሳባቸውን እንዲጥሉ የማድረግ ስራ ይሄ ዲስኮርስን ያጠፋል ወይ ይሁን ለምሳሌ የትኩረት አቅጣጫ ይዘው የሚሰሩ ሰዎች ሊኖሩ ይችላሉ እነሱን ለማስቆም ተላዩ አይነት የሐሰት መረጃዎችን በማድረግ ጤናማ ዲስኮርስ እንዲጠፋ የማድረግ ስራ ይሰራል ለምን መደበቅ ጥሩ ነው ተብሎ ስለሚታሰብ ይሄ ክፉ የኢትዮጵያውያን ባህላችን ነው ነገሮችን መሸፋፈን ዝም ብሎ የዲፕሎማሲ ንግግር ብቻ መነጋገር እነቱን አፍረጥርጦ አለ መነጋገር እንደ ጥሩ የሚታይበት እነቱን አፍረጥርጦ መናገር እንደ ነውር የሚታይበት ክፉ የሆነ ባህል ነው ያለን ያ ነገራችን የፈጠረብን ነው ከዛው ጭ ሀገር ሪሶርስ ያባክናል ሪሶርሳችንን እጅግ በጣም ያባክንብናል ለምን ከተባለ ብዙ የፖለቲካ ኃይል የሚባክነው ኢነርጂው የሚባክነው እሳት በማጥፋት ፖለቲካ ነው እሳት ማጥፋት ፖለቲካ ማለት መሰረታዊ የፖለቲካ ስራዎች የማይሰሩበት ከዛ ይልቅ እለታዊ ትኩሳቶችን ለማስተጋገስ የሚደረግ ኢንጌጅመንት ነው የፖለቲካ ኢንጌጅመንት ነው የእሳት ማጥፋት ፖለቲካ ሁልጊዜ የሆነ አደጋ ተፈጥሮ አደጋ ሞድ ውስጥ ነን የሆነን ነገር ለማብረድ ቀውሱን እንትን ለማድረግ ምንድን ሞክር ያደርገናል ይሄ ደግሞ ቋሚና ዘላቂ ስራዎች ላይ እንዳንሰራ ያደርገናል ለምሳሌ የፖለቲካ ሴቶች ላይ መቼ ነው ጊዜ አግኝተን ምን ሰራው ኢትዮጵያውያን ጥሩ መልካም የፖለቲካ ሴቶች ላይ መቼ ነው እንሰራው መቼ ነው እንደ ፖለቲካችን ምን አይነት ቅርጽ ሊኖረው ይገባል እንዴት ነው ግንዛቤ የምንፈጥረው ለምሳሌ በሌሎችም ነገሮች ላይ እንዲ ቅርጽ ያላቸውን ስራዎች እናቀርበው መቼ ነው መቼም አናቀርብም ለምን ሁልጊዜ እሳት በማጥፋት ላይ ስላለን ማለት ሁልጊዜ አደጋ ላይ አለ ሁልጊዜ የሆነ ቦታ ሰው ሞተ ነው የሆነ ቦታ እንትን ሆነ ነው እዚህ ቦታ ላይ ሰው ተፈናቀለ ነው እዚህ ቦታ ላይ ጦርነት ተፈጠረ ነው የተረጋጋ ፖለቲካ ልንሰራ አልቻለም ቫልዩ ሲስተም ልናዳብር አልቻለም ኢትዮጵያን የሚወክል ኢትዮጵያውያን የሚሳተፉበት የፖለቲካ ባህል መፍጠር አልቻለም አይደንቲቲ መፍጠር አልቻለም ምክንያቱም የእሳት ማጥፋት ፖለቲካ ውስጥ ስለተዘፈቀን ማለት ነው ይሄንን ማየት ያስፈልጋል ብዬ አስባለሁ